ቀድመ አዳረገችኝ በጣፍ ተጣን መንገዱን ጠርካ ዳርዳር ያለችኝ ኤዮ ኤዮ በታከም ረበቻ ኤዮ ኤዮ ለከነው አጥቻ ኤዮ ኤዮ መስኮቷን የምትዘጋ ኤዮ ቤቴን እንዴት አድርጋ ይኸው ከወትሮው ስራ ዝቼ ሰው ፍለጋ የገጽ ወዳጅን ያላየኋትን በአይነ ስጋ በገጹ መስኮት ስጠባበቃት እግሬን አጥፌ ምን ሰውሯት ነው ቢደነሳችን ከፊት መጻፍ የት ነው የት ነው የት ነው የት ነው ማግኛ Yes, no, yes, no, yes, no.